ሰላም ጤና ይስጥልን እንዴት ናችሁ? በያላችሁበት ሆናችሁ ይህንን የምትከታተሉ ሁሉ ሰላማችሁ ብዝት ይበል። ወንዴ ነኝ አለሁላችሁ። ዛሬ የማሳያችሁ አንድ ነገር አለ። አማዞን ላይ ባለፈው እንደነገርኳችሁ እንዴት አድርገን ኮሚሽን ሊከፈለን እንደሚችል አንስቼ ነበር። ስለዚህ በዛሬው ዕለት እሱን አሳያችኋለሁ። አብራችሁን ቆዩ። እሺ አሁን ወደ ጎግል እንሄድና እንደተለመደው ጎግል ላይ ሰርች እናደርጋለን። ሰርች የምናደርገው አማዞን አሶሺየት ፕሮግራም ወይም ደግሞ አማዞን አፊሊየት ኮሚሽን ልንል እንችላለን። እሱን ሰርች ማድረግ እንችላለን። እሱን ሰርች ስናደርግ የሚመጡትን ማየት እንችላለን። የመጀመሪያው ግን እስቲ ዝም ብለን አማዞን አፊሊየት ፕሮግራም ብለን ሰርች ማድረግ እንችላለን። እዚህ ብዙ የዌብሳይቱ መረጃዎች አሉ። ጎግል ላይ ያለው ካሉት መረጃዎች መካከል እንመርጣለን። ስንመርጥ ግን ትክክለኛው የአማዞን ዌብሳይት መሆኑን ቼክ እናደርጋለን። እዚህ ጋር ያለው ትክክለኛው ዌብሳይቱ ነው። የአፊሊየት ፕሮግራም .amazon.com የሚለው ነው። ስለዚህ ክሊክ እናድርግ። ክሊክ አድርገን እንክፈተው። ክሊክ በምናደርግ ጊዜ የሚከፈተው የአማዞን አፊሊየት ፕሮግራም ማርኬቲንግ ፕሮግራም ነው። ይሄ ማለት እናንተ የአማዞን ምርቶች የአማዞን ምርት ብቻ ሳይሆን በአማዞን ዌብሳይት ላይ የሚሸጡ በመላው ዓለም በቢሊየን የሚቆጠሩ የምርት አይነቶች እናንተ የትኛውም ዓለም ላይ ሆናችሁ የትኛውም ቦታ ላይ ሆናችሁ ልትሰሩ የምትችሉት ቢዝነስ ነው። ይሄ ገንዘብ እንዴት ሜክ ማድረግ እንደምትችሉ ነው ማሳያችሁ። እሱን ለማድረግ በመጀመሪያ የአማዞን አሶሺየት እዚህ ጋር እያያችሁ ነው። ከላይ ጥቁር እዚህ ጋር ከላይ ከርሰሬን እያያችሁ ከሆነ እዚህ ጋር አማዞን አሶሺየትስ የሚለው ዌብሳይት ላይ መተናል። ከላይ ግን ትክክለኛ ዌብሳይት ላይ መሆናችሁን የምታረጋግጡት HTTPS የሚባለውን ከላይ እነዚህን ካያችሁ በኋላ ነው ትክክለኛ መሆኑን። ምክንያቱም ይሄ ከገንዘብ ጋር የተያያዘ ነው። ነገር ግን ያን ያህል ብዙ ምንም እንትን የሚል ነገር የለውም። ምክንያቱም ዌብሳይቱ የአማዞን የራሱ ነውና። አማዞን ይህንን ክሬት ሲያደርግ ምንድን ነው ሰዎች እቃ እየገዙም እየሸጡም ገንዘብ መስራት እንዲችሉ ነው። በትርፍ ጊዜያቸው በቤታቸው ቁጭ ብለው በእጃቸው ባለ ስልክ ሁሉ መስራት እንዲችሉ አድርጎ አማዞን እንግዲህ በጣም የመልታይ ሚሊየን ዶላር ካምፓኒ ነው። ስለዚህ ያንን ሰዎች እንዲሰሩ አድርጓል። ብዙዎች ተለውጠዋል። ብዙዎች እየሰሩ ነው። እኔም የዛው አካል ነኝ። ስለዚህ ቤታችሁ ቁጭ ብላችሁ የምትሰሩት ስራ ነው። እሱን ለማድረግ ክሊክ አድርጋችሁ እዚህ መጥታችኋል። በቀላሉ ላሳያችሁ ፈልጌ ነው። የትኛውም ዓለም ላይ ልትሆኑ ትችላለች። በተለይ አውሮፓና በአሜሪካ፣ በአውስትራሊያ፣ በዩኬ አማዞን በጣም ጥሩ የገቢ ምንጭ ሆኗል እና መጀመሪያ ስቴፖቹን እዚህ ጋር ያስቀምጥላችኋል። ሳይን አፕ ማድረግ አለባችሁ። አዲስ ከሆናችሁ ሳይን አፕ ነው የምታደርጉት። ልክ እንደ ኢሜል አዲስ ኢሜል እንደምትከፍቱ አድርጋችሁ ትከፍታላችሁ። ነባር ከሆናችሁና ከዚህ በፊት አማዞን አካውንት ካላችሁ በነበራችሁ አካውንት ገብታችሁ አፊሊየት ወይም ደግሞ የአማዞን አፊሊየት ፕሮግራም አካል መሆን ትችላላችሁ። እዚህ ጋር አማዞን አፊሊየት ፕሮግራም ሳይን አፕ አድርጉ ይላል። የመጀመሪያው ሳይን አፕ ማድረግ ነው። እንደውም ምን ይላል? join tens of thousands of creators, publishers and bloggers who are earning with the Amazon Associate Program. ማአት ናቸው። በተለይ ብሎገሮች፣ ቲክቶክ ያላችሁ፣ ፌስቡክ የምትጠቀሙ እንዲሁ ብቻ ፌስቡክን ለዝም ብሎ ፌስቡክ ላይ ፎቶና ሌሎች ነገሮችን ሼር ለማድረግ ሳይሆን ለእንደዚህ አይነት ቢዝነስ ማዋል ትችላላችሁ። እያንዳንዳችሁ ይህንን ብታደርጉ ብዙዎች ሊጠቀሙ ይችላሉ። ሼር ታደርጋላችሁ እርስ በርስ ማለት ነው። ስለዚህ ሳይን አፕ ካረጋችሁ በኋላ ሁለተኛው ሪኮመንዴሽን ምንድን ነው? ሪኮመንድ የሚያደርጉት ምንድን ነው? ሼር ሚሊየንስ ኦፍ ፕሮዳክትስ ዊዝ ዩር ኦዲየንስ ኤንድ ኦዲየንስ who have customized linking tools for large publishers, individual bloggers and social media influencers. ምንድን ነው የሚሆነው? ለምሳሌ እናንተ አሁን ይሄንን ሳይን አፕ ካደረጋችሁ በኋላ ለምታውቋቸው ልትልኩ ትችላላችሁ። ሼር ማድረግ፣ ላይክ ማድረግ ብዙ ጊዜ የምንለው ይሄንን ነው። ለምሳሌ ዩቲዩብ ላይ እኔ ይሄንን ፕሬዘንት አደረግኩ። ላይክ ማድረጋችሁ የሚጠቅመው ሌሎች ሰዎች እንዲያውቁት ያደርጋል።
ከዛ በኋላ ምንድነው የሚሆነው? እርስ በርስ ሼር መደራረግ ትጀምራላችሁ፣ ኔትወርክ ትፈጥራላችሁ። ስለዚህ ይህንን እንድታደርጉ ነው አላማው ማለት ነው። ሶስተኛ ላይ earn ይላል። ስለዚህ earn up to 10% in associate commission። የዚህ ቢዝነስ ወይም ደግሞ የአማዞን ቢዝነስ ቤታችሁ ቁጭ ብላችሁ የምትሰሩት ቢዝነስ እስከ 10% ኮሚሽን ይከፍላል ማለት ነው። እናንተ መሸጥ ምንም ነገር የምትከፍሉት ነገር የለም። እቃውን ሊንኩን ወስዳችሁ ሌላ ዌብሳይት ላይ ወይም ደግሞ የራሳችሁ ዌብሳይት ላይ ሼር ታደርጓላችሁ። ለጓደኞቻችሁ ደግሞ ይሄ ጠቃሚ ነገር ነው፣ ዋጋው ቀንሷል ብላችሁ ታሽጣላችሁ ማለት ነው። እኔ አሁን ባለፈው ያደረግኩት ለበዓል ሽቶዎች በጣም ረክሰው ነበረ። በተለይ በኮቪድ ወቅት ወጥተው ሰዎች ስለማይገዙ ኦንላይን ነው የሚገዙት። የዛሬ ዓመት አካባቢ በጣም ነበረ ሲሸጥ ነበር፣ በጣም ረክሰው ማለት ነው። ከዛ እነሱ በጣም ሲወርዱ ሰዎች መሸመት ጀመሩ። ስለዚህ በእንደዛ አይነት ቢዝነሱ ይቀጥላል እና ቤታችሁ ቁጭ ስትሉ የምታደርጉት ይህንን ነው። 3 ምርጥ ዓላማዎች አሉት። ሳይን አፕ ማድረግ፣ ሪከመንድድ የሆነውን ነገር ማድረግ፣ ከዛ በኋላ ገንዘባችሁን ሜክ ማድረግ ነው። ለምሳሌ 10% ማለት ምን ማለት ነው? አንድ ሰው $100 ዕቃ ቢያሸጥ፣ ለምሳሌ ሽቶ እንበል፣ $100 የሚያወጣውን ሽቶ ተሸጠ እንበል፣ ወይም ደግሞ 4 ነገሮች አንድ ላይ ተሰብስበው 100 ሊያወጡ ይችላሉ። ከዛ ያ ሰው 10% ያገኛል ማለት ነው። በእንደዛ አይነት ሁኔታ 10 ፕሮዳክቶች ወይም ደግሞ 1000 ፕሮዳክቶችን በአንድ ቀን ብትሸጡ ስንት ይሆናል? ወደ $100 ታገኛላችሁ ማለት ነው። ስለዚህ ይሄን ያህል ነው። 1000 ስንት ነው የሚሆነው? 1000 ፕሮዳክት 10% ሲሆን $100 ማለት ነው። ቀላል አይደለም። እናንተ በአንዴ ሊሸጥላችሁ የሚችለው ምናልባት 7፣ 8፣ 9፣ 10 ሊሆን ይችላል። በአንዴ ማለት ነው። ቁጭ ብሎ ይሄንን መስራት ይችላል አንድ ሰው ቤት ውስጥ። frequently asked questions፣ ብዙ ጊዜ እኔ እዚህ ጋር የማመጣቸው ነገሮች ብዙ የሚነበቡ ስላሏቸው ብታነቧቸው መልካም ነው የሚሆነው። አንብባችሁ ተረድታችሁ ከዛ በኋላ ብትገቡበት ጥሩ ነው። ምንም የሚያስከፍል ነገር የለም። ገብታችሁ ሳይን አፕ ማድረግ ነው፣ ስራውን መጀመር ነው። በራሳችሁ ጊዜ የምትሰሩት ነው። ስትፈልጉ ትተውታላችሁ፣ መዝጋት ትችላላችሁ፣ መብታችሁ ነው። ነገር ግን ጥሩ ገቢ ማግኛ ነው። ቁጭ ብላችሁ የምትሰሩት ነው። ቤታችሁ ውስጥ ተኝታችሁ አልጋ ላይ የምትሰሩት ነው። ቁጭ ብላችሁ ቤት ውስጥ ቁርስ እየበላችሁ የምትሰሩት ነው። ስለዚህ እንደዚህ አይነት ነገሮችንም እንድታዩ እፈልጋለሁ። ለዚህም ነው የኔ ቻናል ዋናው ዓላማ ሁሉንም ነገር ሼር ማድረግ ነው። ለምሳሌ አንድ ነገር እኔ የማውቀውን ለምንድን ነው ዝም የምለው? አምጥቼ ለእናንተ ሼር አድርጋለሁ። ከዛ በኋላ እናንተ ለሌሎች ሼር ታደርጋላችሁ። ብዙ ጊዜ የምለው ሁልጊዜ የእኛ ሰው ብዙ ጊዜ ሼር አያደርግም። እርስ በራሱ መማማር ትችላላችሁ። ከዛ እዚህ ከመጣችሁ በኋላ ግን ሳይን አፕ ነው የምትሉት። ሳይን አፕ ክሊክ አረኩት። ከዛ በኋላ ምን ያመጣልኛል? ሳይኒን ማድረጊያ ነው የሚያመጣልኝ። ሳይን አፕ ስለው ሳይኒን ማድረጊያ ያመጣል። ለምንድን ነው የሚያደርገው እንደዛ? አማዞን አካውንት ሊኖረኝ ስለሚችል ከዚህ በፊት የነበረኝን አማዞን አካውንት እንድጠቀም ይጠይቀኛል። አካውንት አለኝ፣ አማዞን አካውንት። እኔ ሎጊን ማድረግ እችላለሁ። ሎጊን ሳረግ ግን ይወስደኛል ማለት ነው። አሁን አሳያችኋለሁ ሎጊን አድርጌ። ነገር ግን አዲስ ከሆናችሁ ክሬኤት አማዞን አካውንት ትላላችሁ። አማዞን አካውንት ምንም ከሌላችሁ እቃ እዛ ላይ ገዝታችሁ፣ እኔ ኦልሞስት ላይክ 5-6 years ሜምበር ነኝ። እስካሁንም ድረስ የአማዞን ሜምበር አለኝ፣ ሜምበርሺፕ አለኝ፣ የአፍሌት ሜምበርም ነኝ። ጥሩ ሰርቼበታለሁ። እናንተም እንድሰሩት ነው። እንደውም በጣም ይበረታታል። ክሬኤት አካውንት የሚለውን ክሊክ አደርጋለሁ አዲስ ከሆንኩኝ ማለት ነው። ስለዚህ ምን ይመጣልኛል? ዩዘር ኔም ወይም ደግሞ ዩር ኔም ይመጣል። ስማችሁን እዚህ ጋር ሙሉን ነው የምጽፉት በነገራችን ላይ። ምክንያቱም አማዞን ለምሳሌ አንዳንድ ነገር መላክ በሚፈልግ ጊዜ በእናንተ ሙሉ ስም ነው የሚጠቀመው። ይሄ ትክክለኛ የአማዞን አካውንት ነው። ሙሉ ስማችሁን እዚህ ጋር መጻፍ መቻል አለባችሁ። ከዛ በኋላ ሁሉ ነገር ፓስወርድ እዚህ ጋር ታስገቡና ክሬኤት ትሉታላችሁ። እኔ ስላላስገባው ኦልሬዲ አዲስ ስላልሆንኩኝ አያስገባኝም ማለት ነው። ወደ ኋላ ተመልሼ እኔ ግን ሎጊን ማድረግ እችላለሁ። አካውንቱን ገብቼ ላሳያችሁ እችላለሁ። ለምሳሌ ስልኬን አልጽፍም፣ ግን ዝም ብዬ እኔ ወደ አካውንቴ ልገባ ነው። ገብቼ ያሳያችኋለሁ። እሺ፣ ሎጊን አረኩኝ፣ ገባው። አሁን አካውንቴ ውስጥ እኔ ሎጊን አድርጌያለሁ። እንደምታዩት አማዞን አሶሺየት ፕሮግራም ላይ ያለውን እያየሁት ነው። የኔ አካውንት ይህንን ይመስላል። በተለይ ሳመሪውን ብታዩ ከኦክቶበር እስከ ኖቬምበር 8 ድረስ ምንም አልሰራሁም። ባለፈው ወር ምንም ስላልሰራው
ገቢ ስንት ነው? ዜሮ ይሆናል ማለት ነው። ምክንያቱም ገቢ ካላገኘ ካልሰራህ የምታገኘው ነገር አይደለም። ዝም ብለህ ሳይሆን ፕሮዳክት መሸጥ አለበት፣ ፕሮዳክቶች መሸጥ አለባቸው። ገቢውን ማግኘት የምችለው ሳሻሽጥ ብቻ ነው። ሳሻሽጥ ብቻ ነው። ሶ እንዴት ነው ማሻሽጠው? በቀላሉ ነው። ምንም እኮ ኮፒ ፔስት ማድረግ ነው። አሳያችኋለሁ። አሁን ይሄ አካውንት ነው። በቃ እዚህ አካውንቱን ክሬት ካደረጋችሁ በኋላ የምታዩት ነው። አሁን ዜሮ ነው። ለምን? ኢንካሜ ገና እኔ በ30 ቀን ውስጥ በየ30 ቀኑ ነው የሚሰራው። ስለዚህ በ30 ቀን ውስጥ እቃ መሸጥ አለበት። ይሄ ልክ እንደ እኔ ሱቅ ነው፣ ኦንላይን ሱቅ ማለት ነው። ስለዚህ ዜሮ ነው የሚያሳየው። ለምን? እኔ ባለፈው ወር ምንም እንቅስቃሴ አላረኩም። ለምን? ምንም ነገር ፕሮዳክት አልተሸጠም ማለት ነው። በየቀኑ ባደርገው ግን ይሄ ላይክ ካን ቢ ታውዘንድስ ኦፍ ዶላርስ ሊሆን ይችላል፣ በመቶች የሚቆጠር ዶላር ሊሆን ይችላል። እንደዛ ነው አማዞን ኮሚሽን እዚህ ጋር ዜሮ ነው። ምንም የለኝም። ኮሚሽን እዚህ ጋር የለኝም ማለት ነው። ሳመሪ ያለ ኮሚሽን አለ እዚህ ጋር እንደምትመለከቱት። ግን ባለፈው 30 ቀን ውስጥ ምንም ከኦክቶበር እዚህ ጋር ያያችሁት፣ ዛሬ አሁን ቪዲዮን ሪከርድ ማድረገው ኖቬምበር ላይ ነው። ከኦክቶበር 10 እስከ ኖቬምበር 8 ዛሬ ድረስ ምንም ኮሚሽን የለኝም። ለምን? ምንም አልሰራውማ እንዴ! ምንም ሳልሰራማ ከየት አገኛለሁ? ያልሰራ ይብላ ነው እዚህ። እና ግን ያልሰራ ማለት እንዴት አድርጋችሁ እንደምትሰሩ በጣም አሳያችኋለሁ። ለምሳሌ ይሄ አሶሺየት አካውንት ነው አይደለ? ወደ ዋናው አማዞን አካውንት ልውሰዳችሁና ላሳያችሁ። አማዞን ወደ ዋናው ልክ አሁን እኔ ይሄ አማዞን እቃ የሚሸጥበት ቦታ ነው። እቃ የሚሸጥበት ቦታ ነው። እንዴት አድርጋችሁ እቃውን ለሰዎች እንደሚሸጡ ላሳያችሁ ነው። ለምሳሌ አንድ ሰው እንበልና እዚህ ጋር እስቲ እንፈልግ የሴቶች ነገር። ለምሳሌ ፐርፊውም፣ አሪፍ ፐርፊውም፣ ቻናል ፐርፊውም ልበል። ቻናል ፐርፊውም ፎር ዊመን አያችሁ አይደለ? እዚች ጋር ቻናል ላይ ሄዳችሁ የቻናል ምርጥ ሽቶዎች ይወላችሁ እዚህ ጋር $179 ነው አይደለ? እሱን ክሊክ አድርጉት። እሱን ክሊክ ታደርጋላችሁ። እናንተ አማዞን አካውንት ማለት አሶሺየት አካውንት ሲኖራችሁ አሶሺየት አካውንት ክሬት ያደረጋችሁት ከዚህኛው ጋር ኮኔክትድ ይሆናል። አያችሁ አይደል? $170 ምናምን ነው። ይሄ 261 ነው ሁለቱን ከገዛችሁ ይላል። ስለዚህ እናንተ የምትፈልጉት ይሄ ቻናል ፎር ፊሜል የሚለውን ነው። ለሴቶች ቻናል አሪፍ ሽቶ ነው ትገዛላችሁ እንበል። ወንዶች ያላችሁ ቦይፍሬንዶች ምናምን ነገር ለአዲስ ዓመት ለበዓል መግዛት በምትፈልጉ ጊዜ የምታዩት ነው። አሪፍ በነገራችን ላይ አሪፍ ሽቶ ነው፣ ግዙላቸው። እና ከዛ በኋላ እዚህ ጋር ከመጣችሁ በኋላ ምንድን ነው የሚሆነው? አሁን አያችሁት፣ ዋጋው አሪፍ ነው። በቃ ይሄን ነገር እዛ ወስጄ ፖስት ባረግ ሰዎች ይገዛሉ ካላችሁ እዚች ጋር ትመጣላችሁ። ሊንክ ይላል። ሊንክ አያችሁ አይደለ? ሊንክ ቴክስት ይላል እዚህ ጋር አያችሁ አይደል? ይችን ሊንክ ኮፒ አድርጋችሁ ትወስዳላችሁ። በቢጫ ኦልሬዲ ስለተቀመጠው ፉል ሊንክ አለ፣ ሾርት ሊንክ አለ። እኔ ብዙ ጊዜ የማደርገው ሾርት ሊንክ ነው። ለምን? በቀላሉ ወስጄ ፖስት አድርጋለሁ ማለት ነው። ፌስቡካችሁ ላይ ወስዳችሁ እስቲ ፖስት አድርጋችሁ ቼክ አድርጉ ራሳችሁ። ፉል ሊንክ እንደዚህ ነው የሚመጣው። የዚች ሽቶ ሊንክ ነው በነገራችን ላይ ይሄ ማለት የዚች ሽቶ ሊንክ ነው። የዚች ሽቶ ሊንክ ነው። ሾርት ሊንክ አለ፣ ፉል ሊንክ አለ። ለምሳሌ እኔ እንበልና አጭሯን ወስጄ ዩቲዩብ ላይ ፖስት ላድርግ። ይችን ዕቃ ግዙ ብያቸው ዩቲዩብ ላይ ፖስት አድርጋለሁ ማለት ነው። እንየው እስቲ የኔ ዩቲዩብ ቻናል ላይ ፖስት አድርገዋለሁ። እቺ ማብራራት ፈልጌ ነው። ተው ለምሳሌ እዚህ ጋር አንደኛው ላይ የሚያያዝ ነገር ላይ ፖስት አደረኩት እንበል። ተው እዚች ጋር ከቪዲዮ በታች ለምሳሌ ቻናል አለኝ። እዚች ጋር ይህንን ሽቶ እዩት ብላብላብላ ብዬ ፖስት ላደርግ እችላለሁ። እንደዚህ ያደርግና እዚች ጋር ፖስት አደርጋለሁ። አያችኋል? ኮፒ ፔስት። ከዛ በኋላ ሴቭ ለውና ወጣለሁ ማለት ነው። ተመልሼ ቼክ ስለማድረግ። እሺ አሁን እዛ ቪዲዮ ላይ ተመልሼ ቼክ አድርጓለሁ። ዩቲዩብ ቻናሌ ላይ ነው ማሳየው። ፌስቡክም እንደዛው ነው። ከዛ ቪዲዮውን ክፈቱትና እዚህ ጋር ፔስት ያደረኳትን ነገር አያችሁ እችሁትና። ለምሳሌ እንደዚህ ፔስት በምታደርጉ ጊዜ ሰዎች ሊንኩን ክሊክ ያደርጋሉ። እረ ይችን ሽቶ ግዙ በጣም አሪፍ ነው ብላችሁ ሪከመንድ ታደርጋላችሁ። ለምን? ዋጋው አሪፍ ነው ካለ። ስለዚህ አሁን ክሊክ በማደርግ ጊዜ ምንድን ነው የሚያደርገኝ? ቀጥታ ወደ ዛ ሽቶ ይወስደኛል። ክሊክ ላድርገው እስቲ 1 2 3
አያችሁ፣ እንደዚህ ነው ሰዎች መጥተው የሚገዙት። ልክ እነሱ $179 ሲከፍሉ ለእናንተ 10 ምናምን ዶላር ገቢ ይሆንላቸዋል። እንግዲህ አስቡ፣ ከአንድ ነገር ላይ $10 ማግኘት ቀላል አይደለም። እንግዲህ ይሄ 179 ማለት ወደ $13 አካባቢ ሊሆን ይችላል የምታገኙት ይችን አሽጣችሁ ማለት ነው። ስለዚህ እናንተ ሊንኩን ለማግኘት እዚህ ጋር ትመጣላችሁ። ኢሜጅ አለ፣ ቴክስት ኤንድ ኢሜጅ ብትፈልጉ፣ ቴክስት ኤንድ ኢሜጅ አንድ ላይ ብትፈልጉ፣ ከፈለጋችሁ ኢሜጁን ብቻ፣ ከፈለጋችሁ ቴክስት ብቻ ሊንክ። ቴክስቱ ሁለት አይነት ነው፣ ሾርት ኤንድ ሎንግ። ስለዚህ እንደዚህ ታደርጋላችሁ። እንዲህ እያደረጋችሁ አማዞን አፍሌት ላይ ገንዘብ ሜክ ታደርጋላችሁ ማለት ነው። ለዛሬ ያለኝ ይሄ ነው። ጥያቄዎች ካላችሁ ጻፉ፣ ሼር አድርጉ። በተቻለ መጠን ላይክ አድርጉ። ሼር ማድረጋችሁ ለሁሉም ይጠቅማል። ይሄን ነገር አይተሽዋል ወይ፣ ይሄን ነገር አይተኸዋል ወይ ስትባባሉ ትጠቀማላችሁ ማለት ነው። እኔ ሼር ማድረግላችሁ ምንም አይጠይቅም። ክሊክ ማድረግ ምንም አይጠይቅም። ስለዚህ እናንተ ክሊክ በምታደርጉ ጊዜ፣ ላይክ የሚለውን ክሊክ በምታደርጉ ጊዜ ነው ሌሎች ኢትዮጵያውያን የሚያዩት። ስለዚህ ዩኬ ያለ ሰው የሚያየው አሜሪካ ያለ ሰው ላይክ በሚያደርግ ጊዜ ነው። አሜሪካ ያለውን ደግሞ የሚያየው ማን ነው? ዩኬ ያለ ሰው ላይክ ሲያደርግ አሜሪካ ያለው ሰው ያያል ማለት ነው። ስለዚህ ይህን አድርጉ። በተረፈ ሰላማችሁ ብዝት ይበል። ሀገራችንን ኢትዮጵያን እግዚአብሔር ይጠብቃት። ሁላችሁም ራሳችሁን ጠብቁ። መልካም ጊዜ። ባባይ ቻው።